ሰላም እና ጤና ለናንተ ለክብራን የዝግጅታችን ተከታታዮች ይሁን። ብፁዕ ዶክተር አቡነ አረጋዊ የብፁዕ ቅዱስ ፓትርያርክ ልዩ ጽፈት ቤትና የውጭ ግንኙነት የበላይ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ከየካቲት 20 እስከ 21 2013 ዓመተ ምህረት ከብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ጋር በመሆን ጎንደር ከተማ ያካሄዱትን ሐዋርያዊ ጉብኝት በዚህ መርሃ ግብር እናስቃኛችኋለን። መልካም ቆይታ። ብፁዕ ዶክተር አቡነ አረጋዊ ከብፁዕ አቡነ ጴጥሮስና ከብፁዕ አቡነ ዮሐንስ የማዕከላዊና ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ከሊቀ ማእምራን ፋንታውን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ መጋቤ ሥርዓት ብርሃኑ ካሳ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ዋና ኃላፊና ከሌሎች እንግዶች ጋር በመሆን በጎንደር አውሮፕላን ማረፊያ ሲደርሱ የጎንደር ከተማ ተቀዳሚ ከንቲባ አቶ መልካሙ ሞላና የጎንደር ከተማ ካህናትና ምእመናን ልዩ አቀባበል አድርገውላቸዋል። ከዚያም በከፍተኛ የህዝብ አጀብ አዘዞ ከተማን እየባረኩ ብፁዓን አበው ሊቃነ ጳጳሳቱ በርዕስ አድባራት አደባባይ ኢየሱስ በመገኘት ጸሎተ ኪዳን አድርሰዋል። በርዕስ አድባራት አደባባይ ኢየሱስ በነበረው የአቀባበል ሥነ ሥርዓት አቶ ሞላ መልካሙ የጎንደር ከተማ ተቀዳሚ ከንቲባ የእንኳን ደህና መጣችሁ ንግግር አድርገዋል። የተከበራችሁ ሊቃነ ጳጳሳት፣ መምህራን፣ የሃይማኖት አባቶች፣ ዲያቆናት፣ መዘምራን እና መላ መምህናን፣ ብፁዕ አባታችን አቡነ አረጋዊ ጎንደርን ለመባረክ ምእመኑን ለማስተማር በአጠቃላይ በሁሉም ዘርፍ የጀመርነው ስራ የተሳካ ያማረ የሰመረ እንዲሆን ለሚያደርጉልን ትብብርና በጎንደር ቆይታቸውም ያማረና የሰመረ የተሳካ እንዲሆን በዚህ አጋጣሚ መልእክቴን እያስተላለፍኩ ብፁዕ አቡነ አረጋዊ እንኳን ወደ ቅድስቲቱ ከተማ ወደ ጎንደር በሰላም መጡልን እላለሁ። አመሰግናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች በአካባቢያችንም ከአካባቢያችን ልፍ ሲልም በዓለምም በኢትዮጵያም ጭምር ለሰላም እያበረከቱት ያለው አስተዋጽኦ፣ ለወንድማማችነት እያበረከቱት ያለው አስተዋጽኦ ከጊዜ ወደ ጊዜ የበለጠ እየተሻሻለ የመጣበት ሁኔታ ነው። ሃይማኖት አንድ ነው፣ ለሁለት አይከፈልም፣ በብሔር አይከፈልም፣ በዘር አይከፈልም። ሃይማኖት አንድ ነው። ስለዚህ በዚህ መሰረት አሁን በሽታችን ጠንቃችን የሆነው በዘር መከፋፈል መድኃኒት ሊሆን የሚችል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮትና የሌሎች ሃይማኖቶች አስተምህሮት ናቸው። ስለዚህ በተለይም በአካባቢያችን ተፈጥሮ የነበረውን የሰላም መጣታት ችግር በመፍታት በየጊዜው የሚገጥሙ ችግሮችን ከህዝበ ምዕመናን ጋር በመሆን በየጊዜው በመፍታት ምዕመኑን በማስተማር በማነጽ በመገሰጽ በአጠቃላይ ለእምነቱ ተገዥ ታዛዥ እንዲሆን በማድረግና በሃይማኖታዊ ስነ ምግባሩ ተኮትኩቶ አድጎ አንድነቱን አብሮነቱን እንዲያጠናክር በዓለማዊ ህይወቱም የተሳካ ዓለማዊ ህይወት እንዲኖረውም ጭምር ማለት ነው። በልማቱም በመልካም አስተዳደሩም የተሳካ እንዲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ከዞናችን ከከተማችን ሀገረ ስብከት ሊቀ ጳጳስ ከአቡነ ዮሐንስ ጀምሮ የሊቀ ጳጳሱ ስራ አስኪያጅ አባ ዮሴፍም
ሁሉም የሃይማኖት አባቶች ታላላቅ አበው ሃይማኖቶች ሁሉም ቀሳውስቶች ዲያቆናት የሰንበት ትምህርት ቤት ተማሪዎች የክርስቲያን ህብረት በሙሉ ለአካባቢያችን ልማት ለሰላሙ የሚያበረክቱ አስተዋጽኦ ቀላል የሚባል አይደለም። ከጊዜ ወደ ጊዜም ከተማችን ሰላሟ እየተረጋገጠ ጥሩ የሆነ ያማረ ለሚጎበኙ ቱሪስቶችም አልምተው ራሳቸውን ጠቅመው ሀገር ለመጥቀም ለሚፈልጉ አልሚዎችም ምቹ የሆነች የመጣችበት ሁኔታ ለዚህ ሁሉ ደግሞ ትልቁን ሚና እየተወጣች ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገረ ስብከቱ ጽሕፈት ቤት ትልቅ ሚና ነው ያለውና ይሄ የበለጠ ጎልቶ እንዲሄድ እንፈልጋለን። የመርሃ ግብሩ አዘጋጅ የአዘዞ ወረዳ ቤተ ክህነትና የአዘዞ ሉዛ ማርያም ገዳም ሰበካ ጉባኤ ሲሆኑ የዚሁኑ መርሃ ግብር ዓላማ የሀገረ ስብከቱ ዋና ስራ አስኪያጅና የገዳሙ አስተዳዳሪ እንዲህ ይገልጹታል። ቆሞስ አባ ዮሴፍ ደስታ እባላለሁ። የማዕከላዊ ጎንደር ዞን ሀገረ ስብከት ስራ አስኪያጅ ነኝ። መልካም። የፕሮግራሙ ዓላማ ዋና ዓላማው ብፁዕ አቡነ አረጋዊ ዶክተር በዚህ በጎንደር ከተማ ተምረው አድገው ብዙ አገልግሎት ሲሰጡ የኖሩበት ታላቅ ከተማ ነው። የጎንደር ከተማ ታላቅ ከተማ በዓለም አቀፍ እውቅና ያለው ከተማ ነው። እርሳቸውም ታላቅ አባት ናቸው። በዚህ ከተማ መጥተው ቃለ ምዕዳን ቢሰጡ ቢያስተምሩ ህዝቡን ቢመክሩ በበለጠ ለህዝቡ በመንፈሳዊ በሃይማኖት በስነ ምግባር የታነጸ ይሆናልና ብፁዕ አቡነ አረጋዊ መጥተው ትምህርት እንዲያስተምሩ ቃለ ምዕዳን እንዲሰጡ አብረውም ብፁዕ አቡነ ጴጥሮስም አሉ። እነሱ ብፁዓን አበው ሊቃነ ጳጳሳት ህዝቡን እንዲመክሩ እንዲያስተምሩ ሀገሩ እንዲቀደስ ነው ዋናው መሰረታዊ ዓላማው። እስካሁን ብፁዕ አቡነ አረጋዊ በዚህ ተምረው እዚሁ ቦታ አድገው በዚህ ቦታ ሲያገለግሉ የቆዩ ቢሆኑም ሊቀጵስና ሊቀጳጳስ ከሆኑ ጊዜ ጀምሮ በአንድም በሌላም ምክንያት ስራ በመደራረብ ብፁዕነታቸው አልተመቻቸውም ነበር። አሁን ግን ፕሮግራም አዘጋጅተን ህዝቡን እንዲባርኩ እንዲያስተምሩ ለህዝቡ ቃለ ምዕዳን እንዲሰጡ ትልቁ ዓላማ ይሄ ነው። እሺ። መላከ ሰላም አባ ዘራ ዳዊት ወልደ አረጋዊ እባላለሁ። የደብረ ሰላም ሉዛ ማርያም አስተዳዳሪ ነኝ። የዛሬው ፕሮግራም ያው የተዘጋጀው በአገረ ስብከቱ መልካም ፈቃድ በአዞ ደብረ ሰላም ሉዛ ማርያም ሰበካ ጉባኤና በአዞ ወረዳ ቤተ ክህነት ጥረት ነው። ኮሚቴ ተዋቅሮ የተዘጋጀበት ዓላማም ብፁዕ አባታችን አቡነ አረጋዊን ወደ ተወለዱበትና ወደ ተማሩበት ሊቀ ጳጳስ ማዕረግ ካገኙ ስላልመጡ ወደ ጎንደር እሳቸውን እንዲባርኩንና ወደ ሀገራቸው መጥተው ቃለ ምዕዳን እንዲሰጡ በሚል ነው የተዘጋጀው። በአጭሩ ይህ ነው የተዘጋጀው። በዚህ ምክንያት ነው በአደባባይ ኢየሱስ በነበረው የአቀባበል ስነ ስርዓት ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማና ቅኔ አበርክተዋል። ተባዕቴ ዮሐንስ ጴጥሮስ ይቤለነ በውስተ መልእክቱ መጽንኢ። ተባዕቴ ዮሐንስ ጴጥሮስ ይቤለነ በውስተ መልእክቱ መጽንኢ። ጥበቡ እንከስመ ይጥህር ጸላኢ በልስቲ። አዎ፣ ጥበቡን ከስመ ጸላኢክሙ ጋኔል ይጥህር ከመ አንበሳ ይላል ጴጥሮስ፣ መልእክተ ጴጥሮስ። ተባዕቴ ዮሐንስ ጴጥሮስ ይቤለነ በውስተ መልእክቱ መጽንኢ። ጥበቡ እንከስመ ይጥህር ጸላኢ። ለቤተ ክርስቲያን እግዝት፣ ለቤተ ክርስቲያን እግዝት፣ ለሊቀ ማእምራን ሞገሱ፣ ለሊቀ ኅሩያን ሞገሱ፣ ለሊቀ አእላፍ ሞገሱ፣ ለበኩረ ስዩማን ሞገሱ፣ ለዘራ ዳዊት ሞገሱ፣ እንተ ለዮሴፍ ሞገሱ። እያመነድባ ቅፍት ኑፋቂ አምጣነ በብርሃን ታንሶሱ በለውስቲ። ሊቃውንት ያለ ሳሌም ለጎንደር፣ ሊቃውንት ያለ ሳሌም ግብረ ኮረና አይምሩ፣ አሬዎስ መልካዚያው ወሉቃኖስ ግብሩ። በጎንደር በአደባባይ ኢየሱስ የነበረው የብፁዕ ዶክተር አቡነ አረጋዊ የአቀባበል መርሃ ግብር ብፁዕ ዶክተር አቡነ አረጋዊ በመርሃ ግብሩ ለታደሙ ሊቃውንትና ምዕመናን ትምህርተ ወንጌልና ቃለ ምዕዳን ሰጥተዋል። በስነ ጥበብ፣ በስነ ጽሑፍ፣ በስነ ስዕል፣ በስነ ሕንፃ ለዘመናዊው ዓለም ትልቅ ምሳሌ የሚሆን አገር ስለሆነ ለክብሩ የሚመጥነውን ለቦታው የሚመጥነውን
አብሮ የመኖር የመተሳሰብ የመረዳዳት ባህላችንን አጠናክረን እንድንቀጥል ለማሳሰብ ነው። በተለይ ይሄ ሊቃውንት ሀገር ነው። ሊቃውንቱ ህዝቡ ከናንተ አንድነትን ማየት ይፈልጋል። የሰሜን የደቡብ የምስራቅ የምዕራብ ይሄ በእውነቱ ፍጹም አይታሰብ ነውር ነው። አንዲት ቤተክርስቲያን ናት። ሁላችንም በአንድ ቦታ እንወለዳለን፣ በተለያየ ዓለም እናገለግላለን። ቤተክርስቲያን አንዲት ናት። የሚመሰገነውም እግዚአብሔር ነው። የሊቃውንቱን ህይወት ማሻሻል ነው። የእነሱን ህይወት ማሳደግ ነው። የሊቃውንት መፍለቂያ ቦታ ስለሆነ ለሊቃውንቱ ትኩረት መስጠት ያስፈልጋል። በፍቅር ኑሩ። እግዚአብሔር በግዴለሽነት እንደ ቃየል የሚቀርበውን መስዋዕት አይቀበልም። በየዋህነት በቅንነት እንደ አቤል የሚቀርበው መስዋዕት ነው እግዚአብሔር የሚፈልገው። ስለዚህ ለእግዚአብሔር የምናቀርበውን የምስጋና መስዋዕት የሰላም ማድረግ ይገባል፣ የፍቅር ማድረግ ይገባል። ያለናንተ ቤተክርስቲያን ልትኖር አትችልም። አገልጋይ ካህናት ሊኖሩ የሚችሉት ሊቃውንቱ ሲኖሩ ነው። ሊቃነ ጳጳሳትም ሊኖሩ የሚችሉት ሊቃውንቱ ሲኖሩ ነው። ቅርሶቻችን ሁሉ በሊቃውንት አእምሮ ውስጥ ነው ያሉት። የማይዳሰሱ ቅርሶች፣ ዜማው፣ ቅኔው፣ መጻሕፍቱ፣ ሌሎችም ሀብቶቻችን ሁሉ በሊቃውንት አእምሮ ውስጥ እና ከሊቃውንቱ አእምሮ ደግሞ የተረፉት በመጻሕፍት ላይ ሰፍረው ይገኛሉ። ስለዚህ ሊቃውንቱ በፍቅር እንድትኖሩ እንፈልጋለን። ካህናቱም በፍቅር እንድትኖሩ እንፈልጋለን። በእኩል አይን የሰው ልጅ እኩል ነው። በስነ ተፈጥሮ መበላለጥ የለም። በእግዚአብሔር አርአያና ምሳሌ የተፈጠርን ሁላችንም የእግዚአብሔር የእጁ አሻራዎች ነን። አንተ ትንሽ ነህ፣ አንተ ትልቅ ነህ፣ አንተ ከዚህ ነው የመጣው፣ አንተ ከዛ ነው የመጣው፣ ይሄ በእግዚአብሔር ዘንድ ተቀባይነት የሌለው አስተሳሰብ ነው። በእኛ ዘመን መስራት ያለብንን ነገር ደግሞ መስራት አለብን። ከኛ በኋላ የሚነሳው ትውልድ ከሱ በፊት የነበሩ ሰዎችን አሻራ ተከትሎ ነውና የሚሰራው የግዴታ አሁን ካልሰራን ከኛ በኋላ የሚነሳው ትውልድ ከኛ አንድ ነገር ይጠብቃል። ከኛ በፊት የነበሩት ሰርተው አልፈዋል። ያን መጠበቅ ታሪክ ነው፣ ኃላፊነት ነው፣ አደራም ነው። እኛ ደግሞ በድርሻችን መስራት ስላለብን አሁን ፊታችንን ወደ ልማት ወደ ስራ ማዞር ተገቢ ይሆናል። በአደባባይ ኢየሱስ የነበረው መርሃ ግብር ካበቃ በኋላ በአዘዞ ደብረ ሰላም ሎዛ ማርያም ገዳም የስብከተ ወንጌል አገልግሎት በብፁዕ አቡነ ጴጥሮስ ተሰጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 7 አጽዋማት አሉ። 7 አጽዋማት ወደ ቀን ሲቀየሩ ከ195 እስከ 225 ቀኖች ይሆናሉ። እነዚያን 225 ቀኖችን ቀንሰን ምን ብለን 185 ቀኖች ይሆናሉ። እኛን 185 ቀኖችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማናያን ሌላ ነገር ምንም ሳታረጉ ቁርሳችሁን ብቻ በመስጠት በየአመቱ አንዳንድ ሆስፒታል መስራት እንችላለን። እንገራችሁ ግንኛ ይህን ማድረግ ስለማንችል የተውነውን ነገር ለእግዚአብሔር ክብር የተውነውን ነገር እርም የሆነውን ነገር መልሰን ስለምንበላው ከሀብታችን ይልቅ ድህነታችን በዝቷል። ከበረከት ይልቅ እርግማን ሆኗል። ምክንያቱም እርም የሆነውን የበላ የተረገመ ነው ተብሏልና። በበነጋው ብፁዓን አበው ሊቃነ ጳጳሳቱ በጥንታዊቷ የ13ኛው መቶ ክፍለ ዘመን ትክል በሆነችው በደብረ ሰላም ሎዛ ማርያም ቤተ ክርስቲያን ተገኝተው ቅዳሴ ቀድሰው ምእመናንን አቁርበዋል። እዚያም የነበረው መርሃ ግብር ቀጥሏል። በደብረ ሰላም ሎዛ ማርያም ገዳም በነበረው መርሃ ግብር ትምህርት ወንጌል፣ ዝማሬ፣ ቅኔ በሰፊው ቀርቧል። ሊቃውንተ ጎንደር ምትሄዘል ምጻተ ወደ አብ ዘንቱ
ክርስማስ ክቡራን ዮሐንስ አረጋዊ ተከስተለማ ብዙአባታችን አቡነ ጴጥሮስ ቅድም አንድ ነገር ያወሩ ነበረ። ያገኙትን ፈተና በዚች በጎንደር በብፁዕ ቅዱስ አቡነ መርቆሬዎስ ጊዜ የነበረውን እያወሩኝ ስለነበር ቀጥታ መጣልኝ ጉባኤ ጋራ። ሊቀ ጳጳሳት ጴጥሮስ ለሃይማኖትን ሰርጻ ላይለ አንተ ኮክ ለቤተ ክርስቲያን ሀነጻ ወአካያ ላይለ አንተ ኮክ ለቤተ ክርስቲያን ሀነጻ ሊቃነ ጳጳሳት ዮሐንስ ሊቃነ ጳጳሳት ዮሐንስ ወጴጥሮስ አረጋዊን መከተል በጣም ጥሩ ነው። ለምን ሞት ሲመጣ አረጋዊ ያመልጣል ብሎ ማለት ስላለ ማለት ነው። ሊቃነ ጳጳሳት ዮሐንስ ወጴጥሮስ ሲኖዶሶሙ ለበው ልባረሙ ሲኖዶሶሙ ለበው ዘይረክቦ መዊት ቀታሊ አረጋዊ ዳሞ ተለው ነው። የማይሞትን ነው ያደቡና ሞት በነሱ ዘንድ የለም ነው መመና አጨብጭብ። እንግዲህ በዕለቱ ብፁዕ ዶክተር አቡነ አረጋዊ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የበላይ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ እንግዳ የነበሩት የኖርዌይ ቤተ ክርስቲያን እርዳታ ድርጅት ባልደረባ ሚስተር አድለር ንግግር አድርገዋል። እንኳን ደስ አላችሁ። አቡነ አረጋዊ ደግሞ በኖርዌይኛ እንኳን ደስ አላችሁ ላችኋለሁ። ትልቅ ቀን ነው። ለእኔም የተለየ እድል ነው። እዚህ ስለተጋበዝኩኝ በጣም አመሰግናለሁ። ብቻዬን በአንድ በኩል አይደለም ያለሁት። እዚህ ከኖርዌይ ቤተክርስቲያን ከፍተኛ ሰላምታ ይዣለሁ። ከአቡነ ኦላፕሽ ባይት እንደገና ከአብያተ ክርስቲያናት ምክር ቤት አቡነ አረጋዊም እኔም እዛም ብዙ ስለምንሰራ እነሱም ትልቅ ከፍተኛ ሰላምታ አቀርቧል ዛሬ ለእርሱ። አቡነ አረጋዊ ቀላል ሰው አይደሉም። እኛ ድሮ ኖርዌይ ነው የተገናኘ ነው። እሱ ለትምህርት ወደ ሀገራችን በመጡበት ጊዜ እዛ በትምህርት በኩል ትልቅ ስራ ሰርቷል። እንደገና በምዕመናን በቤተክርስቲያን በኩል ከፍተኛ እጥረት እና ስራ ሰርቷል። እሱ እዛ በነበረበት ሁለት ወይም ሶስት ከዛ በላይ ምዕመናን ተቋቁመዋል የኦርቶዶክስ እና እዛም ያሉት ሰዎች ሁልጊዜ ጊዜ ሲኖር በዊኬንድ ውስጥ አቡነ አረጋዊ ጎበኝቶ እንዲያነጋግራቸው ይፈልጋሉ። ስለዚህ ከፍተኛ ስራ ኖርዌይ ውስጥ፣ ስካንዲኔቪያ ውስጥ፣ ዩሮፕ ውስጥ ሰርተዋል። እዛ ያሉትም የኦርቶዶክስ ምዕመናን በመጎበኘት አቡነ አረጋዊ ደግሞ ቅድም እንደተባለው በቤተክርስቲያን በኩል ብዙ ከፍተኛ ስራ ይሰራል። እዚህ የሰራን ስራ እናንተ ታውቃላችሁ። ከበላይ በአብያተ ክርስቲያናት ምክር ቤት በኩል ደግሞ የኦርቶዶክስ ቤተክርስቲያን ተወካይ ሆኖ በየጊዜው እዛ ይመጣል፣ ይሳተፋል። ትልቅ ስብሰባ ባለበት ጊዜ እዛ ይኖራል፣ ይመክራል። እዛም ከኢትዮጵያ ውጭ በሌላ በኩልም የሰላም ግንባታ ስራ ሲሰራ እሳቸውም ይገኙበታል። እሳቸውም ሀሳብ ይሰጣሉ፣ ይመክራሉ። እኛም ብዙ ተነጋግረናል ስለሌላ ሀገሮች ችግር ካላቸው ትልቅ ስራ ይሰራሉ። ይህን እንድታውቁ ነው። አሁን ደግሞ አቡነ አረጋዊ በጣም ትልቅ ሰው ባይሆኑም በጣም ብዙ ጊዜ የሚጮው ሰውም ባይሆኑም ትዕግስተኛ ናቸው። ቀስ ብሎ ያዳምጣሉ። አንዳንድ ጊዜ ትልቅ ሰው ሊያዳምጥ ጊዜ ያለው እሳቸው ያዳምጣሉ። ብለም ቀስ ብሎ ደግሞ ካወቁ በኋላ ይወስናል።
በደብረ ሰላም ሎዛ ማርያም ገዳም በነበረው መንፈሳዊ መርሃግብር ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ስለ ብፁዕ ዶክተር አቡነ አረጋዊ የልጅነት ሕይወት እንዲሁም መንፈሳዊ አገልግሎት የሚያውቁትን ምስክርነት ሰጥተዋል። ወንጌልም አስተምረዋል። የመጀመሪያው የተሰበሰብንበትን ምክንያት እናገራለሁ። ስለ ተሰበሰብንበት ሳስብ ቃላቶች አጣላቸዋለሁ። ብፁዕ አባታችን አውቃቸዋለሁ። እኔ በደንብ ነው መበልጣቸው። እዚህ ገና ዳቆን ሆነው ነው ማቃቸው። እና ሳቼ ሰንበት ትምህርት ቤት ያስተማሩ እኔም እንደዚሁ የተሯሯጥኩ ንገናይ ነበር። እና አንዳንድ ምልክቶች አይቼ አንድ ጊዜ ጠይቃቸው ነበር። አልናገረውም ያነን። እና ለእግዚአብሔር የተሰጠሁ ነኝ አይነት ነገር ነው የነገሩኝ። እና ይሄ ውስጤን ይነካዋል። ለእግዚአብሔር እንደ መስጠት ያለ ክብር ነገር የለም። እውነትም እግዚአብሔር ደግሞ ተቀብሏቸዋል። ብዙ ለእግዚአብሔር የተሰጡ ሰዎች እግዚአብሔር ሲቀበላቸው የሚሰሩ ስራ ሁሉ ሲባረክላቸው፣ የተናገሩት ሁሉ ሲደመጥላቸው አይተናል። ሳሙኤል ለእግዚአብሔር የተሰጠ ሰው ነበረ። ያችን በመከራ ውስጥ የነበረች ካህናቷ እግዚአብሔርን የማያውቁ በእግዚአብሔር ስም የአረመኔነት ስራ የሚሰሩ በነበሩበት ጊዜ እስራኤል በልጅ ማጣት በሰው ማጣት መከራ ባየችበት ጊዜ ለእግዚአብሔር የተሰጠው ሳሙኤል እስራኤልን አሻግሯት ነበረ። እመቤታችን ለእግዚአብሔር የተሰጠች ናት። እሷም ብቻ ሳይሆን እኛ ሁሉ ወደ መንግሥተ ሰማያት እንድንሻገር መሰላል የሆነች እናት ሆናናለች። ለእግዚአብሔር የተሰጡ ሰዎች ስራቸው ሁሉ የተቃና ነው። ለዚህ ነው ዛሬ ለእግዚአብሔር ለተሰጠው ለአቡነ አረጋዊ እግዚአብሔርን ልናከብር አንድ ላይ የተገኘ ነው። ስለዚህ እግዚአብሔር እናመሰግናለን ለዚህ ቀን። ብፁዕ አባታችን እውነትም ለእግዚአብሔር ተሰጠዋል። እግዚአብሔር ተቀብሎ እየሰራበት ነው። ወደፊትም እግዚአብሔር እንዲሰራበት እንጸልያለን። እናም ደግሞ እግዚአብሔር እናመሰግናለን እሱን እግዚአብሔር ስለሰጠን። ክብር ምስጋና ለሱ ይሁንልን። እንዲህ አይነት የተባረከ ቀን እናከብረው የሚገርም ነገር ነው። ራሱ አየሩ ተስማምቶናል። እውነት እንነጋገር ከተባለ ድካም የለ ምን የለ የተመጣጠነ። እኔ ባለሁበት ሀገር እንዲህ አይነት የተመጣጠነ አየር ኤር ኮንዲሽነር ነው እንጂ በሰማይ ላይ የለም። ኤር ኮንዲሽነር አድርገን እንዳይበዛም እንዳያንስም አድርገን የምንጠቀመው እጃ በእኛ በእጃችን የምንሰራው ነው። በእግዚአብሔር የተሰራልን ግን የዛሬውን በዓል እግዚአብሔር አብሮ እያከበረ እየተደሰትን ነውና እንኳን ደስ ያላችሁ። የአዘዞ ወረዳ ቤተ ክህነትና የደብረ ሰላም ሎዛ ማርያም ገዳም ሰበካ መንፈሳዊ አስተዳደር ጉባኤ ለብፁዕ ዶክተር አቡነ አረጋዊ የመታሰቢያ ስጦታ አበርክተዋል። የብር መስቀል ነው ለነበሩ ስነ ስርዓቱ የተገኙት ብፁዕ አቡነ ዮሐንስ የማዕከላዊና ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ አረጋዊን እንኳን ቀድሞ ያገለግሉባት ወደ ነበረችው በልጅነትም ትምህርት ወደ ተማሩባት ወደ ደብረ ሰላም ሎዛ ማርያም ገዳም በሰላም መጡ በማለት ንግግር አድርገዋል። እየንታበውች ተወልዱ ለቺ ደቂቅ ባባቶችሽ ፈንታ ልጆች ተወለዱልሽ ልጆች ተተኩልሽ ይላል። ህይወት ያለው ሁሉ በትክክል ትውልድ አለው ይተካካል። በተለይም ደግሞ ከትውልዱ መካከል እንዲያጥያ ኮከብ የሚያበሩ ህዝብ የሚመሩ ለህዝብ የተሰጡ ለቅድስት ቤተክርስቲያን በተለይም የተሰጡ አባቶች ሲወለዱና ሲተኩ
ደስታውን እጥፍ ድርብ ያደርጋልና እንኳን ደስ አላችሁ በድጋሚ ይላለሁኝ። በሌላ መልኩ ደግሞ ቅዱስ ዳዊት ተወልደ ጻድቃን ይባረኩ ይላል። የደጋግ ሰዎች ልጆቻቸው ይባረካሉ ይላልና የተባረኩ አባት ከመካከላችሁ ስለወጡ አሁንም እንኳን ደስ አላችሁ እግዚአብሔር ይመስገን። እግዚአብሔር ትውልዳችንን ስለባረከ ስላበዛን ትውልዳችንን የሚያስመሰግኑ ለትውልዳችን አራያ አብነት የሚሆኑ ልጆችን በየጊዜው በያዝማናቱ ስለሚተካልን እግዚአብሔር ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። እንግዲህ ብዙ ተነግሯል ከዚህ ማለፍ አልችልም እና የተወደዱ አባታችን ብፁዕ አቡነ አረጋዊ በዚህ ለተሰበሰበው ለካህናቱ ጠቅላላ ለህዝቡ ቃለ ምዕዳንና ቡራኬ እንዲሰጡ በታላቅ ትህትና እጋብዛለሁኝ። እንኳን ደህና መጡም እላለሁኝ። የዝግጅቱ የክብር እንግዳ ብፁዕ ዶክተር አቡነ አረጋዊ በደብረ ሰላም ሎዛ ማርያም ገዳም ለተሰበሰቡ ሊቃውንትና ምእመናን ትምህርት ወንጌል ሰጥተዋል። እቺ ቦታ እንደ ማዕከል ሆና አገልግሎት ይሰጥባት ስለነበር በዚህ ቦታ ላይ የመጀመሪያው መርጌታ አሳውሳለሁ። መርጌታ ሙሴ ብፁዕ ጊዮርጊስ የሚባሉ ናቸው። ኤርትራዊ ናቸው። እኛን ፊደል ያስቆጠሩ ሁላችንም በግብረዲቁና በቅስናም ሌሎችንም አስተምረዋል። ከዛ በኋላ ወደ ተለያየ ትምህርት ቤት ሄደናል። እኔ ግን ከስምንት ዓመት ዕድሜ ጀምሮ ቀደም አቡነ ጴጥሮስ አልገለጹትም እንጂ የስለት ልጅ ስለሆንኩ ጸጉሬን አልላጭም ነበር። ለምንድን ነው ጸጉሮትን የማይላጩ ብለው ጠይቀውኛል ከ28 ዓመት በፊት። አይ እኔ የስለት ልጅ ነኝ፣ ቤተሰቦቼ ወላዲተ አምላክ ድንግል ማርያምን እንዳገለግል አደራ ለወላዲተ አምላክ ሰጥተዋልና ምናልባት በክህነት እንዳገለግል ቤተሰቦቼ በምስጢር ከእግዚአብሔር ጋር የተገናኙት ነገር ይኖራልና ያን ማክበር አለብኝ በሚል ይህን መልስ ለሰጠኋቸው ነው። ምስጢሩን ለመግለጽ ስላልፈለጉ ነው። ግን እንዴት አስታውሰው ወደ እናንተ እንዳደረሱት ገርሞኛል። በአጠቃላይ ይህን ታሪክ የተናገርኩበት ምክንያት መነኩሴ ሀገር የለውም መናገር ስላለብኝ ነው እንጂ የተናገርኩ መነኩሴ ሀገር የለውም። አንድ ጊዜ እግዚአብሔር ከሆነ በኋላ የዓለም ሊሆን አይችልም፣ ወደ ኋላም ሊመለስ አይችልም። እንኳን ሰው ንዋየ ቅድሳት እንኳን ወደ ቤተ ክርስቲያን ከገባ በኋላ ለዓለማዊ አገልግሎት አይውልም፣ ክልክል። ንዋየ ቅድሳት የእግዚአብሔር የተቀደሰ ሀብትና ገንዘብ ስለሆነ በዚሁ ለዛ አገልግሎት በተዘጋጀው በቤተ ክርስቲያን ውስጥ ይቀመጣል እንጂ ለዓለማዊ ስራ አይውልም። ልብሰ ተክህኖውን አውጥቶ አንድ ሰው በገበያ ለብሶ መዟዟር አይችልም። የእግዚአብሔር ሀብት ነው። እንዲያው በቀላሉ እንድትረዱ ለመናገር ያህል ነው። ስለዚህ እኔ ደግሞ የቤተ ክርስቲያን አገልጋይ እንደመሆኔ መጠን የሁላችሁ አባት ነኝ። የመላው ኢትዮጵያውያን የኦርቶዶክስ ተዋህዶ ቤተ ክርስቲያን ምእመናን ተከታዮች በአጠቃላይ አገልጋይ አባት በመሆኔ ዛሬ በእናንተ ፊት ቆሜ ይህን ምስክርነት እንድሰጥ እግዚአብሔር ስለፈቀደ፣ ወላዲተ አምላክ እናቴ ቅድስት ድንግል ማርያም ስለፈቀደችልኝ እግዚአብሔርን አመስግኑልኝ። ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ልጆቼ እንደምን አላችሁ እንደምን ሰነበታችሁ ብለዋል። እናንተም እንግዲህ መልእክቱን ተቀበሉልን በእልልታና በደስታ። በዚህ ታላቅ ዝግጅት የብፁዕ ዶክተር አቡነ አረጋዊ መምህር የነበሩት የ115 ዓመት የዕድሜ ባለጸጋው
መልአከ ሰላም ባዘዘው ካሳ የተገኙ ሲሆን እርሳቸውም ብፁዕ ዶክተር አቡነ አረጋዊን ከአመታት በኋላ በብጵስና ማዕረግ ስላገኙአቸው አሳደረባቸውን ስሜት እንዲህ ገልጸውታል። መልአከ ሰላም ባዘዘው ካሳ በአሁኑ 115 ገድማ ደርሻለሁ። አንድ አስቂ ነገር ልናገር፣ አባት የቅድሙ ልጅህ የአሁኑ አባቴ አብ ነፍሴ ደቅቄ ነበርና ለዚህ ማይደግ በቶልኝ እግዚአብሔር ይህን ያሳየኝ ይክበር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሀ ለዚህ ያደረሰን እግዚአብሔር ይመስገን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብና ማዕከላዊ ጎንደር ሀገረ ስብከት ጎንደር ከተማ በብፁዕ ዶክተር አቡነ አረጋዊ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት የበላይ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ዮሐንስ የማዕከላዊና ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ በጎንደር ከተማ ያካሄዱትን ሐዋርያዊ ጉብኝት አስመልክቶ ያዘጋጀነው ዝግጅት በዚህ አበቃ። ሰላም።